የኔ ሰነጮ ራፈንታኪ ኃይላችን አርማም ገናና ሁለታቶቻችን የዲሞክራሲ ምንጭ መብታችን ተስፋ ቅንጅት ፍቅር ነው መንፈሱም አይጠፋ የመላው ኢትዮጵያ የአንድነት ዋልታ የእውነተኛ መርህ የሀገር አለኝታ ለህዝብ የሚታዘዝ በቃሉ ሚጸና ቅንጅት ሰላም ነው ህልሙ ሁሉ ቀና በቅንጅት መንፈስ ባንዲራዋን ይዘን ኢትዮጵያንና ግን በስራ ተባብረን የቀናዎች ጥንስስ የአገራችን ተስፋ ለዘላለም ይኑር ቅንጅት ይስፋፋ